ነሽ ድንግል አለቀሰ ፍጹም አምርራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በእግዚአብሔር ፍጹም የሰላምታ ቃል እንደምን ቆያችሁ? አሜን። ምስጋናዊ ባህሪ ገንዘብ የሆነ እግዚአብሔር አምላካችን ስሙ የተመሰገነ ይሁን ይሁን። አትለይምና እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁንልን። አዘነሽ ድንግል አለቀሰ ፍጹም አምርራ አንድ ልጇ ምክንያት ደርሶባት መከራ አንድ ልጇ ምክንያት ደርሶባት ፈተና በመንጻቱ ወር በአርባኛው ቀን ስምዖን አረጋዊ ታቀፈና ጌታ ትንቢት ተናገረ ተገልጦለት ሞቶ በነፍስሽ ሰይፍ ያልፋል አንቺ እናቲቱ። ይህንን መከራ ሲሰማ ጆሮዋ አምርራ ለቀሰች አልቆም አለንባዋ። አዘነሽ ድንግል አለቀሰች ፍጹም አምርራ አንድ ልጇ ምክንያት ደርሶባት መከራ በአንድ ልጇ ምክንያት ደርሶባት ፈተና። በአስራ ሁለት ዓመቱ ለማክበር በዓል በኢየሩሳሌም ቢገኝ አማኑኤል ሲጠየቅ ሲሰማ በቤተ መቅደሱ የኦሪት ካህናት ሲደነቁ በእርሱ እስከ ሶስት ቀን ድረስ ብታጣው ፈልጋም ልቧ ተገረፈ በሐዘን አለንጋ። አዘነች ድንግል አለቀሰች ፍጹም አምርራ አንድ ልጇ ምክንያት ደርሶባት መከራ በአንድ ልጇ ምክንያት ደርሶባት ፈተና። ጥዋት በማለዳ በጲላጦስ ደጅ ሲጸናበት አይታ የጨካኞች እጅ እርቃኑን አድርገው ያለ አንዳች ጥፋት ከግንድ ጋር አስረው ጀርባው ሲገርፉት እንዴት ሳታልቅስ እንዴት ሳታንባ ሲገርፉ ሲያዳፉት ልጇን እንደሌለ። አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ በአንድ ልጇ ምክንያት ደርሶባት ፈተና።
ያለሙን ፈጣሪ የዓለሙን ዳኛ ንጹህውን ጌታ መስሏቸው ቀማኛ እጁና እግሮቹን በችንካር ወጥረ በወንበዴ መሃል ሰቅለውት ብታይ ድንግል አለቀሰ አልቻለች መጽናና እንባዋ ወረደ እንደ ከረም ጅረት አዘነች ድንግል አለቀሰ ፍጹም አምረራ አንድ ልጇ ምክንያት ደርሶባት መከራ በአንድ ልጇ ምክንያት ደርሶባት ፈተና ዮሴፍ ኒቆዲሞስ በአንድ ሲማከሩ ቅዱስ ኃያል ብለው ገንዘው ሊቀብሩ በአዲስ መቃብር በአስራ አንደኛው ሰዓት ስጋውን አኑረው በድንጋይ ቢዘጉ እያለ ጫነባች አንድ ልጅ እኮ ነው ከእርሱ የሚቀድም ተከታይ የሌለው አዘነች ድንግል አለቀሰ ፍጹም አምርራ አንድ ልጇ ምክንያት ደርሶባት መከራ አንድ ልጇ ምክንያት ደርሶባት ፈተና ኢትዮ ኢንፎሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።